አንዲት ነፍሰ ጡር እናት በሰላም እንድትወልድና ጤንነቷ የተጠበቀ እንዲሆን ምን ማድረግ አለባት? በዙሪያ ያሉ ቤተሰቦቿ የተዳር አጋሯና ህብረተሰቡስ ምን ቢያደርግ ይበጃል በሚለው ዙሪያ ቀደም ሲል ዝርዝር ዘገባውን ያደረሰችን ኤደን በጋንዲ መታሰቢያ ሆስፒታል ከ20 አመት በላይ ልምድ ያላቸውን የማጸንና ጽንስ ስፔሻሊስት የሆኑትን ዶክተር ደረጃ አለማየሁን ያነጋገረችበትን መረጃ ነው። የሐኪሙን ምክሮች ደግሞ ተከታትለን እንመለሳለን። እናት የሚጠበቅባት ምንድነው? እርግዝና በባህሪው ብዙ የሚፈጠሩ አዳዲስ ክስተቶች በሷ ውስጥ ይከናወናሉ። እነዛ አዳዲስ ክስተቶች ችግር ይዘው ሊመጡ የሚችሉ አንዳንድ ነገሮች አሉ። ለምሳሌ ጤናማ የነበረች እናት ስታረግዝ የደም ግፊት ሊመጣባት ይችላል። እርግዝናው የሚያመጣው የደም ግፊት አለ። ምንም አይነት የደም ግፊት የሌላት እናት ስለዚህ አንዲት እናት እርግዝ መሆናን ካረጋገጠችበት ቀን ጀምሮ በጤና ተቋም የነፍሰ ጡር ክትትል መጀመር አለባት። የጤና ባለሙያዎችን ምክር ሙሉ በሙሉ መፈጸምና ያንን የተሰጣትን ምክር መተግበር አለባት። ቤተሰቦቿ ደግሞ ይሄንን ክትትል እንድታደርግ እርዳታ ያስፈልጋል። እናት ተጨማሪ ነገር ያስፈልጋታል። በእርግዝና ሰዓት ያመጋገብ፣ የክትባት የመሳሰሉትን ነገሮች ባለቤቷም ሆነ ሌላ ህብረተሰብ አካል ከሷ ጋራ ቅርበት ያለው ህብረተሰብ አካል እገዛ ሊያደርግ ይገባል። ከእርግዝና በፊትም ለራሷ የምታደርገው ነገር አለ። ጤንነቷ ሙሉ ጤናማ ለመውለድ በቂ ነኝ የምትል ለምሳሌ የልብ ችግር ያለባቸው የስኳር ችግር ያለባቸው እናቶች ዝም ብለው የሚያረግዙት ነገር አይደለም እርግዝና። ምክንያቱም የልብ ችግርን ያባብሳል እርግዝና፣ ስኳርን ያባብሳል እርግዝና። ስለዚህ ከማርገዟ በፊትም እነዚህ ነገሮች መስተካከል አለባቸው። አብዛኛውን በእናቶች ጤና ላይ ነው የሰራሁትና ረጅም አመት ከ20 አመት በላይ በዚህ ዘርፍ አለኝ። እናቶች በወሊድ ምክንያት ሲሞቱ አይቻለሁ። ከ25 እስከ 30 እናቶች የሚሞቱት በደም መፍሰስ ምክንያት ነው። ያ ደም መፍሰስ ማለት ደም ሊተካ የሚችል ነው። በደም እጦት ምክንያት የሚሞቱ እናቶች አሉ እና አንዳንድ ጊዜ ደግሞ በጣም ከአቅም በላይ ደምተው ሊመጡ ይችላሉ እና ማዳን በማይቻልበት ሁኔታ ማህፀናቸው ሳይሰበሰብ ቀርቶ ወይም ማህፀናቸው ከውስጥ ተቀዶ ምጥ ቆይቶባቸው ቶሎ ወደ ጤና ተቋም ባለመሄድ ህይወታቸው የሚያልፍ እናቶች በብዛት ያጋጥሙናል። ልክ በወሊድ ሰዓት ያልታሰቡ ነገሮች ማንም የማይገምታቸው 15% የሚሆኑ እናቶች ላይ የሚከሰት ነገር አለ። ድንገተኛ ነገር በምንም ነገር በእርግዝናው ሰዓት ሰላማዊ እርግዝና ነው፣ ምንም ችግር የለውም። ግን በመውለድ ሰዓት የሚከሰቱ ነገሮች አሉ። ለምሳሌ ከፍተኛ ደም መፍሰስ። ስለዚህ እናቶች ቤቴ ልውለድ፣ ከዚህ በፊት የወለድኩትን ልጅ ቤት ነው፣ ምንም ችግር አልገጠመኝም፣ እንዲህ የመሳሰሉት ነገሮች፣ የጎረቤት ምክር፣ በሰፈር ሴት በልምድ አዋላጅ እረዳለሁ የሚሉትን ነገሮች ሙሉ በሙሉ ከነሱ ማውጣት አለባቸው። በጤና ተቋም ሲወልዱ ነው እናትም ጤና ልጅም ጤና የሚሆነው። የእናቶችን ሞት ለመቀነስ የማህበረሰቡን ግንዛቤ ማሳደግ ሁነኛ መፍትሄ መሆኑ ታምኖበት በዚሁ ዙሪያ ግንዛቤ መፍጠር ይቻል ዘንድ በየዓመቱ ጥር ወር የጤናማ እናትነት ወር በሚል በተለያዩ ዝግጅቶች እንደሚከበር የሚታወቅ ነው። ዘንድሮ እናት የቤተሰብና የሀገር ምሰሶ ናት በሚል መሪ ሀሳብ በመካሄድ ላይ በሚገኘው በዚሁ መሰናዶም የእናቶች ጤና ጉዳይ በስፋት የሚነገርበት እንደሚሆን ተገልጿል። በጤና ጥበቃ ሚኒስቴር አጋፋሪነት በአገር አቀፍ ደረጃ ለ14ኛ ጊዜ በአዲስ አበባ ደግሞ ለ6ኛ ጊዜ በተለያዩ ዝግጅቶች እየታሰበ ያለው ይኸው መሰናዶ በአዲስ አበባም በጋንዲ ሆስፒታል ተካሂዶ ነበር። ኤደን ታላ ከሌሎች የሀገራችን አካባቢዎች በንጽጽር የተሻለ ሕክምና ይገኝባታል ተብላ በምትታሰበው አዲስ አበባ በየዓመቱ ከ12000 በላይ እናቶች ከወሊድ ጋር በተያያዘ ሕይወታቸውን እንደሚያጡ የአዲስ አበባ ጤና ቢሮ መረጃዎች ይጠቁማሉ። ይህንን ሁኔታ ለመቀየር ያስችሉኛል ያላቸውን ስራዎች እየሰራ እንደሆነ የሚገልጸው ቢሮ ታዲያ ቀዳሚው የግንዛቤ ማስጨበጥ ጉዳይ ስለመሆኑ ነው የሚያስረዳው። በዚህም መሰረት በአዲስ አበባ ብቻ ሳይሆን በአገር አቀፍ ደረጃ ለእናቶች የሚሰጠውን ትኩረት ከፍ ለማድረግ ያስችል ዘንድ የአዲስ አበባ ከተማ አስተዳደር ጤና ቢሮ በጋንዲ መታሰቢያ ሆስፒታል የእናቶች ጤና ተገቢውን ትኩረት እንዲያገኝ በሚል ያዝነውን የጤናማ እናትነት ወራን ተርሶ አንድ መርሃ ግብር አዘጋጅቶ ነበር። በዚሁ መድረክም በከተማዋ በየዓመቱ ህይወታቸውን ያጣሉ ከተባሉ 12000 እናቶች መካከል አብዛኛዎቹ ማስቀረት በሚቻሉ ምክንያቶች የሚሆኑ መሆናቸው የተነገረ ሲሆን ይህንንም ለማስቆም የሚደረገው ጥረት ስኬታማ እንዳይሆን እንቅፋት ናቸው የተባሉ ምክንያቶች ተጠቅሰዋል። አንደኛ የትራንስፖርት ችግር ነው ያልተቀረፈ። በሀገራችን ከጫፍ እስከ ጫፍ
በአስፋልት ኮኔክትድ ሆነ አይደለም። ስለዚህ አሁንም የትራንስፖርት ችግር አለ። አምቡላንስ ብቻ ስለተገዛ ጤና ተቋም ስለተስፋፋ የጤና ባለሙያ ያዛ ዲፕሎይ ስለተደረገ ለእናቶቹ ንቅናቄ ስለፈጠርን ብቻ መልስ አይሰጥም። ስለዚህ መልሴክቶሪያል ኮላቦሬሽን ይፈልጋል። አሁንም ግን ያልተሻገርነው ችግር ምንድነው? ወገጠር ያሉ እናቶቻችን ወይቶቻችን መልክቱ አይደርሳቸው። አሁንም የግንዛቤ ችግር አለ። እናት ወደ ተቋም ሄዳ መውለድ ስትፈልግ የማትሄድበት ምክንያት አለ። ለምን ሆስፒታል ይወለዳል? ልጅ ቤት ነው እንጂ መወለድ ያለበት የሚል አሁንም ጎጂ ባህሎች አሉ። እነዚህ መቀረፍ መቻል አለባቸው። ምንም እንኳን እነዚህ እንቅፋቶች እያጋጠሙና በርካታ እናቶችና ህፃናትም ለልፈተ ህይወት እየተዳረጉ ቢሆንም ታዲያ መንግስት በዚህ በኩል ስራዎችን ከመስራት እንዳልቦዘነ የቢሮው ምክትል ኃላፊ አቶ ሙሉጌታ እንዳለ ገልጸውልናል። እየተሰሩ ናቸው ካላቸው ስራዎች ውስጥም የተወሰኑትን ለአብነት በመጥቀስ ሁሉም ወረዳዎች የጤና ጣቢያ እንዲኖራቸው የማድረግ ስራ ተሰርቷል። ከፌደራል ሆስፒታል በተጨማሪ በሁሉም ወይም በስድስቱም ሆስፒታሎቻችን በከተማ መስተዳድሩ ስር ባሉ ስድስቱም ሆስፒታሎቻችን የእናቶችና ጤና ሕክምና አገልግሎት እንዲጀምሩ እና እንዲሰጡ ማድረግ ተችሏል። በዚሁ የጤናማ እናትነት ወር ዝግጅት ላይ የጋንዲ መታሰቢያ ሆስፒታልም የእናቶችን ሞት ለመቀነስ የሚያስችሉ ብቁ ባለሙያዎችን በማፍራት የዘርፉ የልህቀት ማዕከል ለመሆን እየሰራ እንደሆነና ለዚህም ህብረተሰቡ በደም ልገሳ ላይ ያለውን ተሳትፎ ማሳደግ እንደሚኖርበት በመጥቀስ ጥሪውን ያቀረበ ሲሆን በዝግጅቱ ላይ ያገኘናቸው ነፍሰ ጡር እናቶችም የተሰጠው ትኩረት ይበል የሚያሰኝ ነው ብለውናል። አንደኝነት እናቶችን ህይወት እየቀጠፈ ያለው ከእርግዝና ጋር ተያይዞ የሚፈስ ደም ለዚህ ያንዳንዱ ህብረተሰብ በፈቃደኝነት ደም መለገስ ቢችል አንደኛው መንስኤ መከላከል ቻለ ማለት እናት መሆኔ በጣም ደስ ብሎኛል። ዛሬ በጣም ደስ የሚል ነገር ነው የተሰማኝ። ክብር ተሰማኝ። በጣም እናት መሆኔ በጣም ክብር ተሰማኝ። እኔ በጣም ደስ ነው ያለኝ። እናት የቤተሰብና የአገር ምሰሶ ናት። እውነት ነው። እና በጣም ውስጤ ደስ ብሎኛል። በጣም ስለ እናት ብዙ ነገር አለ። እናት ያለ አግባብ ደሟ ፈሶ ትሞታለች እና ይህ ሁሉ ለመታደግ መታሰቡ ሁሉ ጊዜ በጣም ቆንጆ ነው ላለ ቀጣይነት ያለውና አስተማማኝ የኢኖቬተርስ ወይም የፈጠራ ባለሙያዎች መድረክን ለመዘርጋትና ለአጋዥ አካላት የፈጠራ ስራዎችን የሚደግፉበትን ምቹ ሁኔታ ለማመቻቸት ያለመ የኢትዮጵያ ኢኖቬተርስ አሶሲዬሽን የተሰኘ ማህበር ተቋቁሟል። በኢኖቬሽን እና ቴክኖሎጂ ሚኒስቴር እገዛ በተዘጋጀው በአፍሪካን ኢኖቬሽን ዊክ ላይ ሲሳተፉ በነበሩ 200 ኢኖቬተሮች የተቋቋመው ማህበሩ በሲቪል ማህበረሰብ ድርጅቶች ኤጀንሲ ተመዝግቦ በአገር አቀፍ ደረጃ በኢኖቬሽን ዘርፍ እንዲንቀሳቀስ እውቅና አግኝቷል። ማህበሩ አንግቦ ከተነሳቸው አላማዎች መካከልም የተለያዩ የፈጠራ ስራዎች እንዲተዋወቁና ወደ ስራ እንዲገቡ ማገዝ፣ የፈጠራ ስራዎች እንዲስፋፉና ተግባራዊ እንዲሆኑ የሚያግዙ የተለያዩ ስልጠናዎችን መስጠት፣ እንዲሁም በአገር ውስጥና በውጪ ከሚገኙ ዓለም አቀፍ ተቋማት ጋር በጋራ መስራትና ልምድ መለዋወጥ የሚሉት ተጠቃሽ ናቸው። ከሁሉም የመንግስትና የግል ተቋማት ጋር በመተባበር ኋላ ቀር አሰራሮችን በአዲስ የፈጠራ ስራዎች ማዘመንና በተለያዩ ከፍተኛ ትምህርት ተቋማትና የጥናት ማዕከላት ተሰርተው ነገር ግን በመደርደሪያ ላይ የቀሩ ምርምሮችና ግኝቶች ወደ ስራ እንዲገቡ ማገዝም ማህበሩ ቅድሚያ ከሚሰጣቸው ተግባራት መካከል የሚጠቀሱ መሆናቸውን ሰምተናል። ማህበሩ ባስቀመጠው ቅድ መሰረትም በሚቀጥሉት 6 ወራት በአገር አቀፍ ደረጃ ሁሉን ያማከለ የስራ ፈጠራዎችና የመረጃ ቋት የማዘጋጀትና ለፈጠራዎችና ለአጋዥ አካላት ወደ ተግባር የሚገቡበትን ምቹ ሁኔታ መፍጠር ተቀዳሚ ተግባሩ በማድረግ የሚንቀሳቀስ መሆኑ ተገልጿል። ዘገባው የቤተልሔም ይትባረክ ነው። የከፍተኛ ትምህርት ተቋማት እንደ ተመሰረቱበት ዓላማ የብቁ ዜጎች ማፍሪያ እንዲሁም ደግሞ የልህቀትና የመርምር ማዕከላት የሆኑ ዘንድ ከተቋማቱ ውጪ ያለው ፖለቲካዊ ሁኔታ መልክ ሊይዝ እንደሚገባ ተገልጿል። ይህ የተገለጸው ሰሞኑን የመብቶችና ዴሞክራሲ ብልጽግና ማዕከል የተሰኘ መንግስታዊ ያልሆነ ድርጅት ባሰናዳው የውይይት መድረክ ላይ ነው። ሪፖርተራችን ኤርሚያስ በጋሻው በመድረኩ ላይ ተገኝቶ ተከታዩን ዘገባ አሰናድቷል። ከቅርብ ጊዜያት ወዲህ በከፍተኛ ትምህርት ተቋማት በተለይም በመንግስት ዩኒቨርሲቲዎች የሚከሰቱ ግጭትና አለመረጋጋቶች አሳሳቢ ደረጃ ላይ መድረሳቸውን በርካቶች ይገልጻሉ። በእነዚህ ግጭትና አለመረጋጋቶችም የተዘጉ የትምህርት ተቋማትን ተጠያቂ ተደረጉ ተማሪዎችንና ዩኒቨርሲቲ አመራሮችን መረጃ ብቻ ሳይሆን አሳዛኝ በሆነ ሁኔታ ህይወታቸውን ያጡ ተማሪዎችን ዜናም እለትለት እየሰማን የምንገኝበት ወቅት ነው። ይህ ያሳሰባቸው የተለያዩ አካላትም መፍትሄ ያሏቸውን ሐሳቦች በልዩ ልዩ ሁኔታና መንገድ እየገለጹ ይገኛሉ።
ይገኛሉ። ከነዚህ መካከል አንዱ የሆነው የመብቶችና የዲሞክራሲ ብልጽግና ማዕከል የተሰኘ መንግስታዊ ያልሆነ ድርጅት የዩኒቨርሲቲ ተማሪዎች ግጭቶች ምክንያቶችና መፍትሄዎቻቸው በሚል ርዕስ የፓናል ውይይት ሰሞኑን አካሂዷል። በውይይት መድረኩ ላይ በዩኒቨርሲቲዎች የሚከሰቱ ግጭቶች ምክንያቶችና መፍትሄዎች ከተማሪና ከመምህራን አንጻር ቀርበው ውይይት ተካሂዶባቸዋል። በመድረኩ የመነሻ ሐሳብ ያቀረበው አካላት ግጭቶቹ ምጣኔ ሀብታዊ፣ ማህበራዊ እንዲሁም ፖለቲካዊ መሆናቸውን ቢገልጹም ፖለቲካዊነታቸው እንደሚያመዝን ይስማማሉ። ሀገሪቷም ከምትከተለው የፖለቲካል ሲስተም አንጻር ከዛ የተነሳ ይመስላል እያልኩ ያለሁት። አሁን ሀገሪቷ የምትከተለው የፖለቲካ ሲስተም ወይም ኤትኒክ ፌዴራሊዝም ችግር አለበት ማለት አይደለም፣ ግን እሱ በጣም በተማሪዎችም የተሰጠው ኢንተርፕሪቴሽንም ከዛ በኋላም ደግሞ ኤክስትሪምሊ ብሔርን በመያዝ በዛ መልኩ እየተፈጠሩ ያሉ ችግሮች ናቸው የሚመስሉኝ። በዩኒቨርሲቲ ውስጥ እየታዩ ያሉ ኮንፍሊክቶችን የተማሪዎችን ኢንዲቪጁዋል ኢንተረስት ወይም የግሩፕ ኢንተረስት ቤዝ ባረገ መልኩ ሳይሆን ውጭ ላይ ባሉ ፖለቲካል አክቲቪቲስ፣ ሶሻል አክቲቪቲስ ወይም ሌላ ብለን የምንጠራቸው ግራውንድ ላይ ቤዝ ያደረገ ነው። የዓመቱ የትምህርት ዘመን ከመጀመሩ አስቀድሞና ከዚያም በኋላ በቅርቡ ጠቅላይ ሚኒስትር አብይ አህመድ ከዩኒቨርሲቲ አመራሮች ጋር መወያየታቸው የሚታወስ ሲሆን የሳይንስና ከፍተኛ ትምህርት ሚኒስቴርም ተቋማቱ የታለመላቸውን ዓላማ የሚያሳኩ ሰላማዊ ተቋማት ይሆኑ ዘንድ የተለያዩ ተግባራትን ማከናወኑንና እያከናወነም ስለመሆኑ ይገልጻል። ግጭት በተፈጠረባቸው ዩኒቨርሲቲዎችም በግጭቱ እጃቸው አለበት የተባሉ ተማሪዎች፣ መምህራን፣ የአስተዳደር ሰራተኞች እንዲሁም አመራሮች ላይ ከማስጠንቀቂያ እስከ ማሰናበትና በሕግ ተጠያቂ እስከ ማድረግ የደረሱ እርምጃዎች መወሰዳቸው ተነግሯል። ይሁንና እነዚህ ሁሉ የመከላከልና ችግር ከተከሰተ በኋላም የተወሰዱ እርምጃዎች እምብዛም ስኬታማ ስላለመሆናቸው ነው የሚጠቀሰው። እኛም ይህ ለምን ሆነ ብለን ጠይቀናል። ችግሩ ያለው ዩኒቨርሲቲ ውስጥ ስላልሆነ ነው። ሜይንሊ በዋናነት ችግሩ እየተነሳ ያለው ከዩኒቨርሲቲ ውጪ ነው ነው። ስለዚህ አሁን ከዩኒቨርሲቲ ውጪ ያለው ሲስተም ኮሬክትድ ካልሆነ፣ ለምሳሌ ፖለቲካል ኮንሰንሰሱ ላይ ካልደረሱ ኤሊቶቻችን ተማሪዎችን የፖለቲካ አጀንዳ ማስፈጸሚያ ማድረግ የሚለው አስተሳሰብ በአንዳንድ ፖለቲከኞች እስካልቀረ ድረስ ዩኒቨርሲቲዎች ለብቻቸው የሚያደርጉት ነገር ኢፌክቲቭ ሊሆን አይችልም። በቀጣይ ሰዓት ከማጥፋት ይልቅ ተቋማቱም ሆነ መንግስት ማድረግ ይገባቸዋል የተባሉ ጉዳዮችንም በዚሁ መድረክ ላይ ሰምተናል። ለሩት ኮዞቹ ለፖለቲካ ላልነው ጉዳይ ላይ ፖለቲካ መፍትሄ ሊያስፈልግ ይችላል። ዲሞክራሲ ላልነው ጉዳይ ላይ የዲሞክራቲክ ካልቸር ኢምፕሩቭ በማድረግ መፍትሄ ሊያገኝ የሚችል ጉዳይ ይመስለኛል። ምናልባት በኤሊቶቻችን ደረጃ ላይ ናሽናል ኮንሰንሰስ፣ በኤሊት ደረጃ ነው ያልኩት፣ ናሽናል ኮንሰንሰስና ሪኮንሲሊሽን ሊያስፈልገን ይችላል አት ዘ ሌቨል ኦፍ ዘ ኤሊት። ምክንያቱም ብዙ ጊዜ ወደ ህዝብ መውሰድ የለብን ነው። አሁን በህዝብ መካከል ላይ ችግር የለም እናለን። የስ ግን ፖለቲካ የሚመራው ኤሊት ስለሆነ ኤሊቱ ላይ ናሽናል ኮንሰንሰስና ሪኮንሲሊሽን ከሌለ ዞሮ ዞሮ ወደ ህዝቡ የመሄድ እድሉ ከፍተኛ ስለሚሆን እሱን ስራዎች ብንሰራ ጥሩ ይመስለኛል። ለሴሚስተር ያህል የትምህርት ቤቱ ህግ ምን እንደሆነ አላቅም፣ መመሪያው ምን እንደሆነ አላቅም፣ ምን ማድረግ እንዳለብኝ አላቅም። which means አሁንም ቦንቱን እየነዳት ያለው ሞራል ኢቲክስ ነው እንጂ የዩኒቨርሲቲው እንትን አይደለም፣ የዩኒቨርሲቲው ህግና ህግጋት አይደለም። በቃ መስኮት መስበር የሌለብኝ እናቴ ስታሳድገኝ መስኮት መስበር እንደሌለብኝ ስለነገረችኝ እንጂ አንድ የዩኒቨርሲቲ ህግ ቦንቱ ይሄን ከሰበርሽ እንደዛ ይነቀጣታለሽና just protect yourself አልተባልኩም ማለት ነው። ከኦሪንቴሽናቸው ይጀምራል እያንዳንዱ ዩኒቨርሲቲ። እኔ አዲስ አበባን ስለማቅ ነው የምናገረው፣ ሌሎቹም ጋር ብንሄድ ተመሳሳይ ሊሆን ይችላል ማለት ነው። የኢትዮጵያ አሰሪዎች የምክክር ጉባኤ ከአሰሪዎች ኮንፌዴሬሽንና ከግል አሰሪዎች ጋር በመሆን ምስረታውን ይፋ አድርጓል። ጉባኤው በዋናነት በአሰሪዎች ኮንፌዴሬሽን ያልታቀፉ አሰሪዎች ድምጻቸውን እንዲያሰሙና የሚያጋጥሟቸውን ችግሮች መፍታት እንዲችሉ ታልሞ የተመሰረተ ሲሆን በሀገሪቱ ያሉ ሁሉንም አካባቢዎች ለማሳተፍ ጥረት እንደሚያደርግም ታውቋል። በኢትዮጵያ አሰሪዎች ኮንፌዴሬሽን አዘጋጅነት በሰራተኛና ማህበራዊ ጉዳይ ሚኒስቴርና በንግድና ኢንዱስትሪ ሚኒስቴር ደጋፊነት የተመሰረተው የምክክር ጉባኤው በመደበኛነት በየሶስት ወሩ የሚገናኝ ሲሆን አሰሪዎች ያሉባቸውን ችግሮች ከሚመለከታቸው የመንግስት አካላት ጋር በማገናኘት እንዲፈቱ ይሰራልም ተብሏል። በ2010 ዓ.ም የተመሰረተው የኢትዮጵያ አሰሪዎች ኮንፌዴሬሽን ወደ 8 የሚጠጉ የአሰሪዎች ፌዴሬሽኖች በጥምረት አባል የሆኑበት ሲሆን አሰሪዎች ከሰራተኞቻቸው ጋር በሚኖራቸው ግንኙነት ውስጥ የሚገጥሙ ተግዳሮቶችን በምክክር መፍታትም እሰራቸዋለሁ ካላቸው ተግባራት መካከል ናቸው። በአዲስ አበባ ከተማ ለሚገኙና በዝቅተኛ የኑሮ ደረጃ ላይ ላሉ የህብረተሰብ ክፍሎች አማራጭ የኑሮ ማሻሻያ የክህሎት ስልጠና መሰጠት ተጀምሯል።
በሀገር አቀፍ ደረጃ በ11 ከተሞች የተተገበረ ያለው የምግብ ዋስትና ፕሮግራም የሚያቀፋቸው በከተሞች ውስጥ የሚኖሩና ከደህንነት ወለል በታች በሆነ የኑሮ ደረጃ ላይ የሚገኙ ዜጎችን ሲሆን በዚሁ ፕሮግራም ስር በአዲስ አበባ የሚሰጠው ስልጠናም የመስራት አቅም ያላቸውና በፕሮግራሙ ታቅፈው በአካባቢ ልማት በመሳተፍ ኑሯቸውን ማሻሻል ለሚፈልጉ እንደሆነ ምን ይሰማናው። ከጥር 4 2012 ዓ.ም ተመረተ ጀምሮ ለ3 ወር ያህል ይሰጣል የተባለው ስልጠና ተካፋዮችም በቂ የቁጠባ መጠን እንዲኖራቸው ተደርገው ስልጠናውን ለመውሰድ ዝግጁ የሆኑና አዋጭ የቢዝነስ ፕላን ማቅረብ የሚችሉ ናቸው መባሉን የአዲስ አበባ ከተማ አስተዳደር የምግብ ዋስትናና ለማታዊ ሴፍቲ ኔት ኤጀንሲ ከሰጠው መግለጫ አድምጠናል። በዚህ መሰረት በአገር አቀፍ ደረጃ ለምግብ ዋስትና ፕሮግራም የሆን ዘንድ ከዓለም ባንክ ከተገኘው የ300 ሚሊዮን ዶላር ብድርና መንግስት ከመደበው ተጨማሪ 150 ሚሊዮን ዶላር በድምሩ ከ450 ሚሊዮን ዶላር ውስጥ 700 የሚሆነውን ለአዲስ አበባ ኗሪዎች በመመደብ ስራው እየተሰራ ስለመሆኑም ተነግሯል። በአዲስ አበባ በመጀመሪያ ዙር በምግብ ዋስትና ፕሮግራም ተጠቃሚ የሆኑ ወደ 124000 የሚጠጉ ተጠቃሚዎችን ወደ ዘላቂ የኑሮ ማሻሻያ ፕሮግራም ለማሻገር እንዲቻል ከ29 ሺህ በላይ የቤተሰብ ተወካዮች የተመረጡ ሲሆን ከነዚህም 83% ሴቶች እንደሆኑና በተለያዩ የስራ ዘርፍ የክህሎት ስልጠና እንደተሰጣቸው ከመግለጫው ሰምተናል። ቀሪ ከ11000 በላይ የቤተሰብ ተወካዮች ደግሞ ከጥር 4 ቀን 2012 ዓ.ም ተመረተ ጀምሮ በአዲስ አበባ ከተማ ባሉ 14 የቴክኒክና ሙያ ኮሌጆች በተለያዩ የስራ ዘርፎች የክህሎት ስልጠና መውሰድ መጀመራቸውን ለማወቅ ችለናል። ከስልጠናው በኋላም ከሚመለከታቸው አካላት ጋር በጋራ በመሆን የብድርና የመስሪያ ቦታ እንደሚመቻችላቸውም ነው የተነገረው።